አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያዊ እንደውም የሰይድ ወረባቦ ተከታታዮች ይሁን እያልኩኝ ሰላም። እንግዲህ ዛሬ ከሻለቃ ደምለው አራጋጋ ኢንተርቪው አለን። እስቲ እደውላለሁኝ። እኛ ምንጊዜም እውነትን ለሰዎች እናደርሳለን፣ በውሸት ለተታለሉ ሰዎች እውነትን እናደርሳለን። በቀጥታ መስመር እንደውልለታለን። እንግዲህ ሁላችሁ እንድትከታተሉ ተጋብዛችኋለሁ። ሀሎ፣ ሰላም አለይኩም። ወአለይኩም ሰላም። በጣም ደስ ብሎኛል ስላገኘሁህ ሻለቃ። በመጀመሪያ እንግዲህ በጣም ኮርተንብሃል። እንግዲህ ዳግማዊ ልጅ እያሱ ወይንም ዳግማዊ ራሳሊ ብንልህ የማታሳፍረን የወሎ ከዋክብት ሆነህልናል። በጣም ወሎዬዎችም ሆነ እንደ አማራም በጣም ደስ አስብለህናል። እንግዲህ ወደ ጥያቄው እንግባ፣ ብዙ ወሬ እንዳላበዛብህ። እንግዲህ ሰው እንደምታውቀው በሶሻል ሚዲያ እየተደረገ ያለው ጋጋታ እምድር ላይ የሚሰራውን እውነተኛ ነገር የተረዱ አይመስለኝም። እንደው አንተ ያለህን አቅም ሶሻል ሚዲያ ላይ ያለው ህዝብ ማወቅ ያለበትና እውነተኛውን ነገር ብትነግረኝ ብሌ ነው ዛሬ አንተን ኢንተርቪው ላደርግ የሞከርኩት እና ደስ ብሎኛል። በመቀጠል አንደኛ ጥያቄ ባለሽርጡ የወሎ ፋኖ እነ ምሬ ወዳጁ ጋር ሆናችሁ እየሰራችሁ ነው ወይስ አንድ አይደላችሁም የሚለው። ስለዚህ አንዳንድ ሰዎች አንድ ላይ ናችሁ የሚሉ ስላሉ ወይንም አንድ አላደሉም የሚል ሁለት አይነት ይዘት ስላለ ስለዚህ ጉዳይ ምን ማብራሪያ አለ? ያለው የሚለው አንደኛ ደረጃ መሰለኝ። አዎ፣ አንደኛ ደረጃ እንግዲህ ሰው አሁን አንድ ነው እያለ ብዙ ነገሮች እያወሩ ነው። በእነሱም ስም የሆነ ህዝቡን ለመበዝበዝ የታቀደና የተከፈተ ግሩፕ ስላለ ስለዚህ ጉዳይ እንዴት ነው እናንተ ጋር ያለው ግንኙነት ጤናማ ነው ወላ እንዴት ናችሁ የሚለውን ነው። ምን አለ መሰለህ፣ የምስራቅ አማራና ወይንም የወሎ ፋኖ በመባል ሁለት የተከፈለበት ሁኔታ ነው ያለው። አይዋ፣ አሁን እኛ መጀመሪያ ላይ ነበረው ወቅታዊ ሁኔታ ያለውና ዘመቻው ላይ በአብዛኛው እኛ አካባቢ ድሌሮቃ፣ ወርቄን፣ ሰዶማ፣ ጊራና ሌሎችም ትግል ላይ ነበር የነበርነው። ትግል ላይ መሀል ላይ የነበርን ሰዎች ነን። ይህ አሁን ምስራቅ አማራ ብሎ ራሱን ምስራቅ አማራ ብሎ የጠራው ይህን መሪ የሚመሩት ዳር ላይ ነበር የነበረው መከላከያው ሲያፈገፍግ አብሮ ሲያፈቱ ጎይዶ ኔትወርክ አለበት አካባቢ ወደ ባህር ዳር ወደ መካነ ሰላም ወደዛ አካባቢ የነበረ ነው። ያን ሰዓት እኛ ምንም አይነት መረጃ ማግኘት አንችልም። ከመረጃ ሮቅናና በጠላትም ተከበ ሬሽን ድረስ ተደራሽ ያልሆነበት ሁኔታ እና እየተቸገርን የተራብን የተጠማን እየተዋጋን የነበርን አይለንም። በጥቅሉ ትግሉን ያው ዝሮ ታቁራላችሁ ስለወርቅም ስለጅራ ስለገፍራ ገደላችሁና ያላችሁን ትግል ሰምተናል። ሌሎቃም አካባቢ ያለው ሁኔታ ታቁራላችሁ። አዎ። እና በእኛ ስም ገንዘብም ሲሰበሰብ ኑሯል። እህቶቻችን፣ ወንድሞቻችን በእኛ ድጋፍ ለማድረግ ብዙ ገንዘብ እንዳሰባሰቡ ነው መረጃ። ኋላ ኔትወርክ ከተለቀቀ በኋላ አገር ሰላም ከሆነ በኋላ የደረሰን ያን ነገር ለመጠያየቅ እና ለመነጋገር ሞክረን ነበረ። ብዙ ፈቃደኛ አይደሉም። በእናንተ የወሰነው ነገር የለም ምናምን የመካድም ነገር አንጥተዋል። በውይይት ለመፍታት ሞክረን ነበረ። አንድ ለመሆንም ብዙ ርቀት ሄደናል። እነሻርተና እኛ እነሱ ጋራ በት እነሱ የያዙት እንትን ሌላ ነገር ነው ይመስለኛል። ማለት ያኔ እናንተ ጋር የሚሄድ አይደለም፣ እኛ ጋር የሚሄድ አይደለም። እኛ የተደራጀ ነው ወቅታዊ ሁኔታ ነው ያስነሳነ ሀገር ለማዳን ህዝብ ለማዳን
እንደ አማራ ብቻ ሳይሆን ደግሞ ኢትዮጵያንን ንብረት አስበን ነው ለሙስሊም ለክርስቲያኑ ለደካማው ለሀብታሙ ለድሃው ለሁሉም ነው በቃ መስዋዕትነት ለከፍት ስንከፍል የሚኖር ነው ማለት ነው። ወደፊትም አላማችን ይህን ነው። በሃይማኖት የተለየ እንቅስቃሴ ያለው ሰው የለም። በፓርቲ የተለየ እንቅስቃሴ ሰው የለም። ንጹህ ነው በቃ ተበጠሩ እንዲሁም አማራ ተበጠሩ እነ መስጋድ ደስዬን እነ መጎት ከበዴን ብዙ እነ ሰለሞን ሰማው ብዙ ሰዎች የክርስትና ሃይማኖት የሚከተሉ ብዙ ወንድሞቻችን አሉ። የእስልምና ሃይማኖት የምንከተል አሁን እኔ እነ ሻትን ከረሙን ሌሎችም በወርቄ ያሉ ወንድሞቻችን ይሄ ነው ከሃይማኖትም ትብጥር የሆነ አደረጃጀት ነው እና ያ ሁሉ የተዘረፈብን ገንዘብ ጠየቅን። አሮንም በመቃድ ሞከሩ ይቅር ያነ ከይ በኋላ ያለውን ያለፈውን ወርሶ ሰዲ ብለሆነ አንድ ለመሆነ ሞከርን። መርሳ ላይ ሞክረናል፣ ተወያይተናል፣ አፍርሰው ተገኙ። እነሱ ናቸው አፈረሱ፣ እነሱ ናቸው የሚያፈርሱት። ቆቦ ሞከርን። ዘወልድ የሚባለው ያው በእነሱ አካባቢ ባህላዊ የእርቅ ስነ ስርዓት ዘወልድ የሚባሉት አቃረቡና እዛ ቤተክርስቲያን ውስጥ ነው የተወያየ ነው። አወያዩን፣ ለማስተማመን ሞከሩ። እዛም ተዘያየርን። ቀጠሮ ተያዘ። ቀጠሮ የተያዘው ሁሉን በምን አይነት የስም ስያሜውን አደረጃጀቱን መሪውን በቃ አንድ የምንሆንበት መንገድ እንዲፈጠር አባሉ መሪውን እንዲመርጥ በበላይነት ማን ያስተዳድሩ የሚለውን ይዘን ልንቀርብ ሚያዝያ 29 ቀን ተቀጥሮ ያ ከመድረሱ በፊት እንደ ዛሬ ተዋይተን እሑድ ተዋይተን ሰኞ እኛ ተጠበች ሁሉ ፋኖ ብለን መስጠናል። አሁን እሑድ ተዋይተን ነው ቅዳሜ ነው እሑድ ተዋይተን መቼም በማግስቱ ውይይት አለንና ፕሮግራም እንሄድ ያለ መሪ አይ በአብዛኛው ሱ ስላልተነገረ ይነገርና አሁን አንድ ከሆን ፕሮግራሙ እናጥፈውና ሁላችንም ተገኝተን ወጥ የሆነ ዘላቂ የሆነ አደረጃጀት ሰርተን ተወያይተን እንደ ወንድማማች የሚመጣብን ነገር በጋራ መመከትም ስላለብን እንደዛ እናርግ ብለን ተወያየን። ይሄ ሚያዝያ 29 ሚያዝያ 29 አጠቃላይ የስም ስያሜውንም መሪያችንንም መርጠን ዘወልጆቹ ጋር ተገናኝተን ልንጨርስ ማለት ነው። አስታረቁን። ከዛ በፊት እነሱ ፕሮግራም ይዘን ስለነበረ እንሄድ አሉና የታረቅንለት ሌላ ጊዜ ይሆን ብለን ከተነጋገርን በኋላ በማግስቱ ሄዶ የወሎ ፋኖ ብሎ መሰረ። እነማን? ያን ገዴም ነበረ እነ ምሬ ያን ሲያዋዩንም ምንም አይነት እንቅስቃሴ እንደ ምርጫ እንደ ሌላ ነገር ሌላ አደረጃጀት እንዳይደረግ የአንድ ሚሊዮን ብር ቅጣት ወስኖ ነው ዘወልድ የሚባለው ያለ ያየነ ለሽማግሌ 100 ሺህ ብር 1 ሚሊዮን 100 ሺህ ብር ገዴም ተደርጎበት ነው። በማግስቱ ሄዶ ምስራቅ ማን ነው ወሎ ፋኖ ብሎ መሰረተ። ምስራቅ አማራ ፋኖ የሚለውን ቀይሮ ወሎ ብሎ መሰረተ። እናንተ ነው የእናንተ ነበር ግን መጀመሪያ ወሎ ሸረጣሙ ወሎ መሰረታል። ወራ አካባቢ ሆኖ ታል ከዛ በፊት ወራ አካባቢ ሆኖ ታል እኛ የወሎ ፋኖ የመሰረትንበት እሱ ደግሞ ወሎ ብሎ መሰረተ። በሶስተኛ ቀኑ ነው እንዴ እንተርጌት ያደረጉት የምስራቅ አማራ ፋኖ ብሎ ደግሞ በማግስቱ ደግሞ ምስራቅ አማራ አለ። በዛ ልክ ነው ያን እንዲያለ ሆኖ አሁን በቅርብ ከ15 ቀን አካባቢ ደግሞ እዛው አካባቢ የቆቡ አካባቢ ምርጥ ሰዎች ሽማግሌዎች ሁኔታችን ያሳዘናቸው ያዙን። እንስማማል አሁንም ችግር የለውም አለ። አወያዩን። ሲያወያዩን አንድ የምንሆንበት መንገድ ከተፈጠረ አንድ ልንሆን፣ አንድ ማንሆን ከሆነ ደግሞ ከሁለቱ ሁነንም ምንም አይነት ሳንገፋፋ እንድንሰራ የተወሰኑ ንብረቶች እንዲከፈሉ በተበሰቡ ሳንቲም መሳሪያዎች የገዙባቸው አሉ። ሳንቲም ያጠፉት እንዲያለ ሆኖ መሳሪያ የገዙባቸው ስላሉ መሳሪያ ያመኑት መሳሪያዎች በእናንተና በነ ሀሰን ጀረናል ስም በነ ሀሰን ከረሙ የከፈቱት የተሰበሰቡ ሳንቲሞች መኪና የገዙበት አለ፣ መሳሪያ የገዙበት አለ። የተለያየ ነገር ከሚያጠፉት ውጭ ማለት ነው። ሚዲያ ምናምን ከሚገዙበት ውጭ ማለት ነው።
እነዛን ያመኑትን ክፍፍል ልናደርግ አንድ ምን ሆን ከሆነ አንድ ላይ እንድንጠቀምባቸው እነዛ ሽማግሌዎች አረዳዱ እና አሁንም ሁለተኛ ተሳስመን ተዘያይረን ተለያየ። በዛ ልክ ነው እየሄዱ ያሉት። ቀጠሮ ተያዘና ተያዘልን ያንንም ልንካፈል ለሳምንት ቀጠሮ ተያዘ። የዛሬ 15 ቀን ቅዳሜ ቀጠሮ ተያዘ። በቀጠሮ ልክ ያንን ነገር ላለማስፈጸም ከገጠር ጦር አንጥተው ቆቦ ላይ ህዝቡን እርድ ያነ ብለው መንገድ ዘጉ። መከላከያ ሊወጉ ወዲያ ላይ ጦርነት ከፈቱ። ነገሩ እንዳይሆን ሆነ። ያው ሳይከፈል ቀረ። አሁን ባለበት ቁሟል። አሁን መጨረሻ እነሱ ጋራ አሁን አንድ ሁኑ የመስራቱ በጣም ይከብዳል። አንድ ሁኑ የመስራቱ ምክንያቱም እነሱም ሲሆኑ እኛ አሁን የስልጣን ፍላጎት ያለው ሰው የለም እናውቃለን። እናንተ የተለየም በሃይማኖትም እንትን የሚል ሰው የለም እኛ ውስጥ። አንድና አንድ የኢትዮጵያ ህዝብ ነፃ እንዲወጣ ህልውናው እንዲጠበቅ የሚሰራ ሀይል ነው እኛ ጋር ያለው። አሁን እነሱም ምስራቅ አማራ ፋኖ እንዳሉ የብቻቸው ጉልማ ቆርጠው ይዘዋል። እናንተም ደግሞ ባለሽርጡ የወሎ ፋኖ ብላችሁ አላችሁ። ስለዚህ ያው አሁንም አንድ ላይ አይደላችሁም ማለት ነው። የእነሱ ሀሳብ አንድ ላይ አይደለም። አሁን የኔ ዘረዘርኩልህ አንድ ለመሆን ይሄርነበት ርቀት ነው። እሺ አንድ ለመሆን እኛ ፈቅደን ከዘርፈንም አዝን ላይ ሁለተኛው ጥያቄ ልራመድና ሁለተኛው ጥያቄ የወሎ ፋኖ ከማለት ምስራቅ አማራ ፋኖ ብለው የተደራጁበት አላማ ምንድን ነው? እንዳንተ እይታ ምስራቅ አማራ ብለው የተደራጁበት የራሳቸው አላማ ሊኖር ይችላል። አሁን በግልጽ እኔ የማውቀው ነገር ባይኖርም እነሱ ጋር ስንገባ አሁን ግልጽ የሚታይ በሃይማኖት ጽንፍ የያዙ የፖለቲካ ፓርቲው ዋና ቁልፍ የሆኑ ሰዎች ያሉበት የፖለቲካ ፓርቲ አገልጋይ የሆኑ አካሎች አሉ ማለት ነው። አሉ በትክክል አሉ በትክክል። እሺ ወደ ሶስተኛው ጥያቄ ልግባና ባለሽርጡ የወሎ ፋኖ ላይ መንግስት የማሳደድና መሳሪያ የማስወረድ እንቅስቃሴ አለው ወይ የሚለው የለው። እንዴት ናችሁ እናንተ ከመንግስት ጋር? ምናልባት ባለፈው እንትን እዚህ ላይ ባለፈው ውሸት ዶክመንት ሰርተው እና ሀሰን ከረሙ ደምሌው እንደዚሁ መጎት ከበሪ ሀሰን ከረሙ ደምሌ ያደረገው እነዚህ ይፈለጋሉ እና ይታፈናሉ የሚል ብለው ሰርተው እኛም መንግስት እነሱን አይደለም ብለን በምንችለው ህብረተሰቡን አንቅተናል። ይሄ እውነት ነው ወይ? እዛ ላይ ውሸት ነው። ሀሰተኛ የሰሩት እኛ ጋር መንግስት ምን ብሎ እኛን አፈና ያደርጋል? እኛ እኮ ጥርት ያለ በሃይማኖትም በምንም በምን የተደራጀ ሳይሆን አንድና አንድ ለህዝቡና ለአማራ ህዝብ አይደለም እያልን ያለ ነው። እኛ ለኢትዮጵያ ህዝብ ነው። ለኢትዮጵያ ህዝብ ነው። ትክክል። ደሞዝ የለንም። ድጋፍ አልተደገፍን የምታሆን የደገፉና አሁን እኔ በጥቂቱ ባነሳለ እነ ማሬት የሚባሉ ከውጭ ሀገር የተወሰነ የደገፉኛለ የአካባቢ ግራን አካባቢ ልጆ የተወሰነ የደገፉኛለ ከዛ ውጭ በእናንተ ተከፍቶ የሚገባው ገንዘብ እናንተ እንዳልደረሰም በተለይ በአንተና በሀሰን ከረሙ በምር ወዳጁ አድርገው ፎቶቸው ለጥፈው በፌስቡክ ብዙ ይዘዋወርና አካውንቱም ጭምር የተለቀቀበት ነበር። በዛ ብዙ ገንዘብ ገብቷል። ያ ግን ለእናንተ አልደረሰም። አራተኛው ጥያቄ በቁጥር ገልጽ ላይ ይችላለሁ ለእኔ የደረሰውን ማለት ነው። አንዴ ነመሀኔት 298,000 ብር 200,000 ብሩን ያው ተወካይ የተባለው ሰው ይዞብን እስካሁን ድረስ ያልተመለሰ ነው። ዳዊት የሚባል ኮምበልሽ አካባቢ ያለ ልጅ ማለት ነው። እና እነሱ አስተባብራለ ያለ አንድ ጊዜ ሁለት መቶ ሺህ ብር አንዴ አሁን በቅርብ ሁለት ወር ሞላዊ መት
ስለዚህ 340 ምናምን ሺህ ብር ድጋፍ የተደረገልኝ እኔ የማውቀው ማለት ነው። ይሄ ተደርጎላችኋል? ከጊራና የጊራና አካባቢ ልጆች አንድ የሰናይፐር ገዝተውልኛል። መጀመሪያ ላይ ከነሐሴ አካባቢ መሰለኝ 270 ሺህ ብር ቀጥሎ ለእኔ 50 ሺህ ብር ሽልማት ወደዛው ለጦሩ ነው የጨመርኩት። ለጦሩ 200 ሺህ ብር በቃ። የእናንተ ጦር አሁን ምን ላይ ነው ያለው? የእናንተ ኃይል ቆቦ ግንባር የተወሰነ አስገብተና ባለ 500 ሚሆን ቆቦ ግንባር። እሺ፣ ወደ አራተኛው ጥያቄ ልራመድና እንዳላበዛብህ፣ ባለፈው ደሴ ላይ የነበረው ባለሽርጡ የወሎ ፋኖ ከምስራቅ አማራ ፋኖ ጋር አንድ ለማድረግ የተደረገው ስምምነት በምን ታይሳካ ቀረ የሚላለ ምናልባት ባለፈው በሶሻል ሚዲያ ባለሽርጡ ወሞቹ ጋር ተወያየን የወሎ ፋኖ በሚልና አሳምነው ብርጌድ ወይንም ሁለተኛ የምኒልክ ብርጌድ የሚል በሚል ደረጃ አስማማ ናቸው የሚል በሶሻል ሚዲያ ሲንሸራሸር ነበርና ያ እንዴት ነው? ውሸት ነው። ደሴ ላይ እንደዚህ አይነት ስምምነት ምናምን የለም። ውሸት ነው። ደሴ ተገናኝተን አናውቅም። ምስራቅ አማራ ጋር ደሴ ተገናኝተን አናውቅም። በነገራችን ላይ አልተገናኛቸውም። ጀኔራል ሀሰን ከረሙ የት ነው ንግግር ያደረጉት? ደሴ ላይ ነው ሌላ ቦታ? በዛ ንግግራቸው ላይ ነበር እንደዛ ያደረጉ ያሉን። ውሸት ነው። ዝም ብሎ እንትን ብሎ የተሰራ ካልሆነ በስተቀር ሀሰን ያለ እኔ ተንቀሳቅሰውም እንደዚህ አይነት ነገር ያኔ የወሎ ባለሽርጣሙም የምስራቅ አማራ ፋኖ ብሎ የሚጠራው ራሱን አንድ ላይ ሁናችሁ የምኒልክ ብርጌድ ወይንም ያሳምነው ብርጌድ ብላችሁ በሁለት ከፍላችሁ ያደረጃችሁትና የተስማማችሁበት እንትን የለም። በፍጹም። እሺ፣ ምሬ ጋር የተገናኘንበት ሻትን ምሬ የተገናኘንበት ተጦርነት ማግስት ከድል ማግስት መሳ ላይ ሶስታችን እንደገናኘነ ለመወያት የመጀመሪያ አይነ ላይነት ስንተያየ ነው። ምሬ ጋራ የተወያየ ነው እንዴ አይቀን ሶስታችንን ያለ ነው። ሌላ ተሰብሳቢ ከሰላሳ ከአርባ ያላነሰ ሰው ነበረ። አንድ ሆነን ለመስራት ለመወያት ሞከርን። አራት አራው ሰው እኔ ነኝ እንዲሁም ያገርኩት ያለው ሰው በቂ አይደለም። ብዙ አይከኖች ከሰሜን ሸዋም ከደቡብ ወሎ ከተለያየ ቦታ ስላሉ ሞርቄዎች የሉም፣ ጋፍራዎች የሉም። ያለው ጊራና እና ድሌሮ ጋ ቆቦ ግንባር ምሬ ሶስታችን ብቻ ስለነበርን በጥፍ የሆነው ሰው ስላልመጣ ጊዜያዊ ኮሚቴ አቋቁመን እነሱ የሚመጡበት መንገድ ተፈጥሮ የጋራ አድርገን መሪያችንን መርጠን የስራ ድርሻችን ተከፋፍለን አንድ ላይ የምንሰራበት መንገድ እንዲፈጠር ጊዜያዊ ኮሚቴ አቋቋም ነው። ጊዜያዊ ኮሚቴ አቋቋም ነው። ከዛ ወጣ ትንሽ ፎቶ ያነሱ ነበር። ምን ይሉ ነበር? በጣም ጮላ አባ ናቸው የተሰበሰቡት። ያው የተሰበሰቡት ለፎቶ ምናምን ቪዲዮ ቀርጠው ለሶሻል ሚዲያ ትርፍ እንጂ ምድር ላይ እውነተኛ ተግባር አልተሰራም። በረካውን ምንድናቸው? እነዛ ሰዎች የፖለቲካ ፓርቲ እንትኖች ናቸው። ገባ? የተማሩ ናቸው። እንደዚያ ምትወስደው እኔ አሁን ገበሬ ነኝ። ምንም ማቀው ነገር የለም። ሻተን እንደዛው ነው። ያን ታሳቢ ያደረገው ፎቶ ወስደው መስራት ያለባቸው ለመስራት ነው። እኛ ጋር እየተወያዩ እና ፎቶ አንስተው ወዲያው ለቀቁት። ሻተንከረሙና ደም ሊያራገው በምስራቅ አማራ ፋኖ ተቃጠው በመሬት ስር ሆነው ሊተዳደሩ እንደዛ የሚል ነው። ተቃጠሩ ብለው ለቀቁት። ያ ሲለቁት ተራጤር ቆይ አንድ ካርሰት ፈርስ በጣም ስለምናገኝ ደውዬ ለምንድን ነው ይሄን አደረግከው ብዬ ስጠይቀው ልጆች ናቸው እንዲህ ያደረጉት ይቅርታ ምናምን ነው ያለኝ። ማን ነው እንዲባው? ምሬ ነው። ምሬ አይዋ። እሺ፣ አሁን ወደ ስለዚህ በዝርክ ነው እንጂ አንድ ቀንም ይሄ ብርጌት ለማለት ደረጃ አልደረስም። ውሸታቸውን። እሺ፣ አሁን ወደ አምስተኛው ጥያቄ ብዙ መልሰዋል። አምስተኛው ጥያቄ በእናንተ ስም ግሩፕ ተከፍቶ ሲዋጣ የነበረው ገንዘብ ደርሷል ወይንም አልደረሳችሁ የሚለው ላይ ነው። ይሄ እንግዲህ እንዳልደረሳችሁ ነግረኸኛል። ወደ ሌላው ጥያቄ ታልፍ። ወሎዬዎችን አሁን አንዳንድ ወሎዬዎች ወሎን ነፃ ያወጣው የዘመነ ካሴ ጦር ነው እያሉ አንዳንድ ወሎዬዎች ምናልባት ዘመነ ካሴን ሲቃወሙ እናንተ ከሃዲዎች እናንተ ወሎዬዎች ትላንትና ነፃ አውጥቷችሁ
ዛሬ ከዳችሁ የሚል ሩምታ አለና እውነት ወሎ መጥቶ ተዋግቷል ወይ ወንስ ወለየን ነጻ አውጥቷል ወይ ሰውየው? አረ ይሄ ከባድ ነው። ወሎቱ መጥቶ ዘመረካቴ ውጊያ አልተዋጋም ዝም ብለው። እኔማ በታሪክ ዘመረካቴ ዲሲ አካባቢ መጥቶ ፍሪ ስታይቀር ዘርፎ እንዲሄድ ነው ማለት። እሺ አሁን ወደ ጀግና አውቃለሁኝ፣ ጀግና እንደማይዋሽ አውቃለሁኝ። ካሴን አንዳንድ ልጆች ሲቃወሙት ወሎን ነጻ አውጥቷችሁ ዛሬ እንደበላችሁ ወሎ ባንዳ ናችሁ፣ ወሎ ካህዲ ናችሁ የሚሉት እና ወሎየውን የማሸማቀቅ ስራ የሚሰራ አለ። እውነት ዘመነ ካሴ መጥቶ ወሎን ነጻ አውጥቷል? በነገርኩህ ልክ ነው። ዘመነ ካሴ ዲሲ ገብቶ ፌሪ ሳይቀር እና የግለሰብ መኪና አንስቶ እንዲሄድ ነው እኔ መረጃ ያለኝ። ዲሲ አካባቢ እኔ በወሩ ስላሴ ግንባር ነበርኩ። ይኸው የጦሩ ጊዜ ነው። የጦሩ ጊዜ ማለት ነው። ከመከላከያ ጋር በዩኒቨርሲቲ አሁን በወሩ ስላሴ ግንባር ነበርን። ዘመነ ካሴ መኪናና ፌሪ አንስቶ እንዲሄድ ነው የማውቀው እንጂ ወሎ ነጻ አላወጣም። ኦኬ እስቲ ወደ እሺ፣ እንግዲህ ሁሉም ማወቅ አለበት። ወደ ስድስተኛው ጥያቄ ምንድን አለ? ወደ ሌላው ጥያቄ ከመግባት በፊት አሁን እኔ እውነት ለመናገር ከዚህም ያሉት ጋር ግንባር ነው የምንነጋገረው። ሌቦች ናችሁ ነው የምላችሁ። ከመከላከያ ጀርባ የተቆጣችሁ ህዝቡን ለዲያግማስ ስቤት አስፈላጊ ከሆነ ምን እንዲሁ አላማ ምን እየሰራ እንዳለ እሱን ካለው መረጃ አንጻር መነጋገር ካለብን ቀጥለው ችግር የለውም። የዚህን ዙሪያ እናቁመውና አሁን በተለይ በሶሻል ሚዲያ እየተበዘበዘ ላለው በስመ ፋኖ ይደርሳል ብለው ገንዘባቸውን አላግባብ እያፈሰሱ ላሉት ወሎዬዎች እንዲሁም ምንም ለማያውቁ ሰዎች ምን ብለህ ታስተላልፋለህ? ብዙ ልጆች አሁን በስሜታዊ በሶሻል ሚዲያ በአየር ጋጋታ ፋኖ በሚል ስም ገንዘባቸውን አላግባብ እያፈሰሱ ነውና ወደፊትም ደግሞ መረዳት አለበት ላይ እንዳይረዳ አሁን ባልሆነ በሆነ ብዙ ነገር እየደረሰ ነው። ለእነዚህ ምን ማለት ምን መልእክት ታስተላልፋለህ? እንደ መጨረሻ እናደርገውና የተረፈውን ደግሞ እንደዚሁ በሌላ ቀን እንጫወታለን። ለእነሱ መልእክት ማስተላለፈው ላደረጉት ድጋፍ፣ ለሀገራቸው ያላቸው ፍቅር በጣም ደስ ይላል፣ ሊበረታታ የሚገባው ግን ቁም ነገር ላይ እንዲያሉ አለ ይህንን እንዲያውቁት አሁን እየታገለ ያለው ኃይል አይደለም እየደረሰው ያለው። አሁን ታውታላችሁ በዩቲዩብ ምናምን ትከታተሉ ትችላላችሁ። አሁን አሰለጠን እንደዛ አደረግን እያሉ ፎቶ እያነሱ የገንዘብ መሰብሰቢያ ንግድ ነው የያዙት እንጂ ለአገር እየታገሩ አይደለም። ወይንም ለወሎም ሆነ ለአማራ ሕዝብ በትክክለኛ ታጋይ አይደሉም ነው። ምናልባት አሁን እንደነሱ ፋኖ ብሎ ያላረገደውን ሌላ የዳቦ ስም ለጥፉለታል። አንተ ሸኔ ነህ፣ አንተ አማራን አትወክልም፣ አንተ ወለዬ አይደለህም ምናምን ይላሉ። ብዙ ጊዜ ወለዬ እያልን የምናቀነቅነው ልጆች ብዙ አይነት ስም ይሰጡናል፣ ብዙ አይነት ስም ይሰጡናል። ስለዚህ እኩሉን ሰው ቅንጭላቱን በጣም አድርገው ወስደውታል ማለት ይቻላል በዚህ በሶሻል ሚዲያ ላይ። አሁን ፋኖ ማለት ምን ማለት እንደሆነ የገባው አይመስለኝም። ፋኖ ራሱ ወይንም ማህበረሰቡ ፋኖ ማለት እኮ በነፃ ህይወቱን የሚሰጥ ነው። ፋኖ ማለት እኛ ከአባቶቻችን ታሪክ ስንነሳ ፋኖ ማለት በነፃ ህይወቱን የሚሰጥ ነው። ያ ማለት ደግሞ የቆላማው ክፍል የወሎ ሽርጣሙ ፋኖ እኛ ደሴ አካባቢ ደሴ ሲያዝ ስንወጣ እኮ ማንንም ተሽከርካሪ አላስገደርንም። ምክንያቱም እሸት አገዳ ሰዓት ነው፣ ጥቅምት አካባቢ ነው የነበረው ጦርነቱ። በእግራችን ነው ስንት ኪሎ ሜትር ከመቶ 50 ኪሎ ሜትር የበለጠ በእግራችን ነው ስንጓዝ የነበረው። ተሽከርካሪዎች ይሸሹ ነበር፣ አስገድደን አይደለም የሚሄድ ነው። ምክንያቱም ልንሞትለት የወጣነውን ህዝብ ተሽከርካሪ አንጣ ብለን እናስቸግረው እና እናሳቅቀው አንችልም ከሚል ረገድ እሸት አገዳ ቀንጥሶ ካልሰጠን ገበሬው እሸት አገዳ አልፈን በጉልበታችን ተጠቅመን እሸት አገዳ አልቀመስንም። ይህን ስርህ ዋሽቻ አይደለም አውቃለሁ፣ ምንም ጥርጥር በፈጣሪ ስም እምራለሁ። በዝርክ ነው የኛ ቆላማው ፋኖ
ትግል ያደረገው እነ መስራቅ አማራ ነው ወይንም እነዘመነን ብንወስድ አሁን እኮ የግለሰብ መኪና ይዘው መንግስት መልሶ እያለ እኮ አሁን በዚህ ሳምንት በነበረን ውይይትን ምሬ ጋራ መኪናውን መልሱ ብለው አንመልስም ብለው እስካሁን ድረስ እኮ የግለሰብ መኪና የያዙ ሰዎች ናቸው። አሁን ፎቶ እየለቀቁ ቁማር ነው እየሰሩ ያሉት። አሁን ህዝቡ እየነቃቁ አካባቢ ለምሳሌ ደምለው ሻለቃ ደምለው ለምሳሌ ለህዝቡ ነው የምንዋጋው ካሉ ህዝቡን መኪናም ሆነ ፍሪጅም ከዘረፉ ከወያኔ ወይንም ከጁንታ ምን ይተናነሳሉ እነዚህ ሰዎች? ከጁንታ በላይ ነው። ጁንታ እኮ ጠላት ነው ብለ ፊት ለፊት ነው በቃ ፈልገው ወይ ፈልጎ ነው መገጥመው ጁንታን ማለት ነው። የለየለት ጠላት ነው። እነኚህ ሰዎች ለጁንታ ጥይት እያቀበሉ ተይዘዋል። ምሳሌ ምስራቅ አማራ ፋኖ ጥይት እያቀበሉ ምሬ ወንድሙ ራሱ ማለት ነው። የምሬ ወንድም ራሱ ለጁንታ እያቀበሉ ወንድሙ ሁለት ጊዜ ተይዘዋል። ይሄ መረጃ አለ። እሺ ፋኖ ከሆነ እኔ ጥሩ ነው ብዬ አልልም። መንግስት ጥሩ ላይሆን ይችላል። ከመንግስት ጎን ሆነ ግን የህልውናውን ዘመቻ ህዝብን ለማርያም መስራት ነው ያለብን። ህይወትን ነው መስጠት ያለብህ አይደለም እንዴ? ከጀርባ ከመንግስት ጀርባ ወልዲያ ላይ ጦርነት መክፈት ምን ይባላል? ለህዝቡ እየጠቀሙት ነው። ንጹሐን እያስገድሉ እኮ ነው ያሉት። ቆቦ ላይ መንገድ መዝጋት፣ ድሽቃ ከገጠር አንጥቶ ከተማ ላይ ጦርነት መክፈት ለህዝቡ እየጠቀሙት ነው። ይህንን ቃል በቃል እሱን ስላልኩ ነው እሱን ብየዋለሁ። ራሱም ማለት ነው ራሱም ብለኸዋል። አዎ ወልዲያ ላይ እኮ ጦርነት ስከፍት አለማጣ ያለው መከላከያ ሊወጣ ነው አይደለም? መከላከያ ቦታውን ሲለቅ ጥራት አልገባም እንዲ ወደ ቆቦ በደንብ አድርጎ ይገባል። ይህን ነው አሁን መንግስትን ስም ለማጥፋት ወይንም ከእሱ ዲያስፖራ ድጋፍ እንዲያደርግለት አሁን እከታተላለሁ አንዳንድ ነገሮች። አሁን መንግስትን ተንኩሶ መንግስት እያሳደደን ነው ስም መለጠፍ ነገር አለ። መንግስት ጥሩ ነው እያልኩ አይደለም። ማንም በፖለቲካ ፓርቲ ደጋፊ አይደለሁም። አውቃለሁ። ትክክል። ለህዝባችን ካሰብን መንግስት እንኳን የሚያደርስብንን ጫና ተቋቁመን ለህዝባችን ህይወታችንን መስጠት ነው ትክክል የሚሆነው። ይህንን አይደለም እየሰሩ ያሉት። ጎጃም አሁን ጁንታ አለን? የለም። ጎጃም ላይ ጦርነት መክፈት ምን ማለት ነው? ባህር ዳር ላይ ጦርነት መክፈት ምን ማለት ነው? ህዝብ ላይ እኮ ነው ዲሽቃ ጠምደው እየተዋጉ ያሉት መከላከያና ልዩ ኃይል። እነዚህ ሰዎች ምንድን ነው ስራቸው? በተዘዋዋሪ ጁንታ ናቸው ማለት ነው። ትክክል 100%። ይሄ ነው እየተሰራ ያለው። ድጋፍ እየተሰጠ ያለው ለእነዚህ ሰዎች ነው። አሁን እንግዲህ እኛ እንደዛ አይደለም። በተለይ የእነሱን ሀሳብ ያልተቀበለን ሰው ሌላ ስም እየሰጡ የእኛ ወለየዎች ታይቀሩ በገንዘባቸው በሀሳባቸው ከነዚህ ኃይሎች ጋር አንድ ላይ ቆመዋል። ብቻ በሶሻል ሚዲያ መጥተው ልክ ቅድም እንዳልከው ከዳስፖራ ብር ለመሰብሰብ አማራ አማራ ስላሉ ብቻ እዚህ ያለው ህብረተሰብ በስሜት እየተገፋ ብዙ ነገር እየሰራ ነውና፣ እስቲ እንዳው እንደማጠቃለያ እኔም ስራ ስላለኝ አንተን በጣም ስላበዛሁብህ ለነዚህ ለይዋሆች በአረብ ቤት የሽንት ቤት አጥበው ለቤቶቻቸው እንኳ አሟልተው ታያደርጉ እንደዚህ በተሰበሰበው ግሩፕ እየሄዱ ገንዘባቸውን ለሚያፈሱ አንድ መልእክት አስተላልፍና በዚሁ እንቋጫዋለን። ለእነሱ የማስተላልፈው መልእክት መጀመሪያ ቴንኪ ብላሉ። መጀመሪያ ይድረሰንም አይድረሰንም እየበላን እየጠጣን የተተኳሽ ችግር ወይንም የቡድን መሳሪያ ችግር እንዳይደርስብን ላደረጉ ድጋፍ አመሰግናለሁ። ባይደርሰንም ምክንያቱም በትክክል እየተዋጉ ነው ብለው ወይንም ተደራሽ የሆነ ነው ለሁሉም ብለው ስለራቁ ማለት ነው። ግን ገንዘባቸውን አለባሌ ቦታ ላይ ነው ያረፈው። አንድ ጥቆማ ልስጥህ። የመርሳ አካባቢ ላይ ነው ኡስማን ማንደፍሮ ግሩፕ ላይ አለ እና እኛ መሀል ላይ እያለን እኔ ኩልባይኔ አካባቢ የሄድኩ ደውል ነበር እና እነሱ ጋር እንገናኝ ነበር። ወሬ እየተራበ ስለነበር ከግለሰብ ምንም አይነት ነገር አንጠቀምም፣ ዘርፍም አንቀማም እንደሌላው በባዶ እንጀታችን እየተዋጋን ስለነበረ ማለት ነው። ተበድራችሁ ብሎ ገንዘብ እያዋጣን ነው በሀሰን ከረሙ እና በአንተ ሌላ የተደራጀ ስላልነበረ እያሰባሰብን ነው። ተበድራችሁ ብሎ ብሎን እኮ ተበድረን የበላውን ሳንቲም የካሬን ሰው መርሳ አካባቢ ነው
ፈሳሽ ያረጋው ያንንም ታይሰጣችሁ ዝም ብለው አልተሰጣ 5 ሳንቲም አልተሰጣን። አይዋ እና ኡስማማ እንደፍሮ እሱንም እንድትከታተሉት ነው ኢንሻአላህ። ሻለቃ ደምለው ወደፊትም ለናንተ ህዝባችንን ዘን በሚንችለው አቅማችን እንረዳችኋለን። እንግዲህ በዚህ ምንድነው ችግሩ? ሐቀኛን ሰውና በሐቅ የሚያሰባስብን ሰው ሰው ብዙ አይከተሉም። የሚከተሉት የሚያወናብዱንና እንትን የሚሉን። ኢንሻአላህ ወደፊትም ህዝቡ ነተኛውን ያወቀ እናንተን ለመርዳት ዝግጁ ነን። በጣም አክብራችሁናል። በተለይ እንደ አማራነት ብቻ ሳይሆን እንደ ወለየነት የደምለው የሻለቃ ደምለውና ሐሰን ከረሙ ሌሎቻችሁም ሁላችሁም በጣም ነው አኮራችሁን፣ ኮርተንባችኋል። እኛም ከኋላ የሚመጣውም ትውልድ የእናንተን ፈለግ እንዲከተል እንመኛለን። እንግዲህ ሻለቃ ደምለው በጣም አመሰግናለሁ ለነበረን ቆይታ። እንደዚሁ ደግሞ ደውልላችኋለሁ። አሁንም ለቀጣይ ዞሮ ዞሮ የወሎ ፋኖ ቢበላም ባይበላም በራቁታን ጀቱም ቢሆን ያ እንድትረዱን አይደለም ይሄን ሁሉ እውነተኛውን ነገር ገዘባችሁ ወደቀበትንና ምን ያህል ለኛ እንደምታስቡልን ይሄን ለመግለጽ ያህል ነው። በትረዱንም ባትረዱንም አንጦር ግንባር አለን። አታ ተሽከርካሪ እንኳን አለንም ሊብሶ አካባቢ ባቃጠሎ መኪና ቆራሌዎች ይጣና አንድ ከርካሳ ኦማ ማገስተናል። በዛች ነው ምን ፍለቀለቀው ወግለሰብ አንድም አስገድደንና ብለን ምንልበት መንገድ የለም። ሀቅ በሀቅ ነው እየሰራን ያለ ነው። ከማህበረሰባችን በሚያደርጉልን ድጋፍ ነው እየተንቀሳቀስን ያለ ነው። ወደፊት ግን ድጋፍ ያስፈልገናል። ጦር ግንባር ላይ ያለ የኛ ጦር 500 ወራ አነሰ። አብሽሩኛ በምንችለው ህብረተሰቡን አስተባብረን በምንችለው እናንተ ጋራ ዳይሬክት የሆነ ግንኙነት ፈጥረን በምንችለው ህዝቡን በታማኝነት ለእናንተ ለመርዳት ዝግጁ ነን። በጣም አክብራችሁናል። ኢንሻአላህ ደግሞ እንደዚሁ ያው ብዙ ሐሳብ እንደኖር አውቃለሁ። እኔም ከሰራ አንጻር እንትን አላልኩም። እንደዚሁ ወደውልላችኋለሁ ኢንሻአላህ። እሺ እሺ አመሰግናለሁ።